ኢትዮጵያውያንን ከጨለማ እንዳይወጣ ታስቦ የተጠነሰሰው ታላቁ የኢትዮጵያ አዳሴ ግድብ ከጸጥታው ምክር ቤት እስከ ቀድሞው የአሜሪካው ፕሬዚዳንት ትራምፕ ያልተገባ ንግግር እንዲሁም የአረብ ሊግ የአጀንዳ ማዕከል ሁኖ ቆይቷል ታላቁ የኢትዮጵያ አዳሴ ግድብ በካይሮዎች በስመ ድርድር የተደረገበትን የማጥላላ ዘመቻ ያለፈ በግንባታው መካከለኛ እድሜውም ታላቅነቱን በማይመጥነው የፕሮጀክት አስተዳደር ፈተናዎች መካከል የተገኘ ብርሃን አድርጎታል የመጀመሪያው 6 7 8 ወራት የኛ ስራ የነበረው ችግሩ ምንድነው እንዴት ተፈጠረ እንዴት ይፈታል በዝርዝር መገምገም ነው ከገመገምን በኋላ ደግሞ ጠንከር ያለ መወሰን ነው። የው ታላቁ የኢትዮጵያ አዳሴ ግድብ ኢትዮጵያውያን ያላቸውን ጥሪት አዋጥተው እምቢ መባለን ያሸነፉበት ያለምንም የውጭ ሀገር አድጋፍ በራስ አቅም የተሰራ በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት እንዲሆንም አስችለውታል እንደሆኔ ቆይቼ ጢሳይነካኝ እንዲህ አርጌ ጋግሬ ላበላ ነው ለልጆቼ እንዴት ይሆናል ላይ ሳላይ ለኔያምትን ሳላይ ለአባይ ግድብ በማይፀን ካሉ ሕፃናት በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት ታላቁ ወንዝ አባይ ና ታላቁ የኢትዮጵያ አዳሴ ግድብ የተጋረጡባቸውን ግዙፍ ፈተናዎች እየተወጣ አሁን ላይ ብርሃንን የሚገልጥ እውነት ለመሆን ተቃርቧል ታላቁ የኢትዮጵያ አዳሴ ግድብ የዲፕሎማሲ ልምድና ስኬት የተገኘበት ከታችኞቹ የአባይ ተፋሰስ ሀገራት ጋር በመነጋገር የግድቡ ግንባታ ሳይቋረጥ እንዲቀጠልም የተደረገበት የዲፕሎማሲ ጥረቶች ማሳያ ነው ግብጾችም ሀሳባቸው በአሜሪካን አማካይነት አስገዳጅ ስምነት እናስፈርማለን ሲሉ በኢትዮጵያም በኩል እንግዲህ አሜሪካንም አለም ባንክም ተገቢ ያለውን አይነት የቅብስ ግፊት ስላለ እሱን እንደማንፈርም ይሄ ብሔራዊ ጥቅማችን እና ደግሞም እስካሁን ድረስ የሰራ ናቸውን መልካም ስራዎችን የሚያደናቅፍ ስለሆነ አንቀበልም በሚል ነው እንግዲህ ሁለቱ ወገኖች የቀረቡት የመቻላችን ሚስጥር ለሌሎች የአፍሪካውያኖች አፍሪካውያን ወንድሞቻችን የመቻልን ጫናን ተቋቁሞ የራስን ሀብት ማልማት መቻላችን ለብዙ ነገር ተምሳሌ ይሆን የዲጂታል ዲፕሎማሲ እንቅስቃሴውም ዜጎች በገንዘብ ከሚያደርጉት ተሳትፎ እኩል ደምቆ የሚነሳ በሀገር ውስጥና በውጭ የሚኖሩ የኢትዮጵያ ልጆች በግድቡ ላይ የሚነዙ የሐሰት ፕሮፓጋንዳዎችን መመከትና መጋፈጥ የቻሉበት የኢትዮጵያን እውነትም ለዓለም ያስተዋውቁበት የግድቡን የግንባታ ሂደትም ያስቀጠሉበት ነበር የህዳሴ ግድቡን ግንባታ የሚያከናውኑ ባለሙያዎች ለ24 ሰዓታት ያልተቋረጠ አስተዋጽኦን ማድረጋቸው ሌላኛው የስራ ባህልን ከፍ ያደረገ እንዲሁም ለሀገር ልማት የዋሉ ኢትዮጵያውያን የሚወሱበት ታላቅ አስተዋጽኦ ያልተለየው የኢትዮጵያ ህዳሴ ግድብ ነው በመገባደድ ምዕራፍ ላይ የሚገኘውና ኢትዮጵያ በአባይ ወንዝ ላይ እየገነባቸው ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በርካታ ጫናዎችን ተቋቁሞ ለስኬት እየበቃ ይገኛል ግድቡ ከመሰረቱ ግብፅና ሱዳን በተለያዩ አለም አቀፍ መድረኮች ሲያነሱት የነበረውን ያልተገባ ጫና ቀልብሶ በፍትሐዊነት የመልማትን እቅድ እውን ያደረገ ሆኖም ታይቷል ከዚህ ጉዳይ ጋር በተያዘ ተጨማሪ ማብራሪያዎችን ሊያደርሰን የዲፕሎማሲ ና የአለም አቀፍ ጉዳዮች ኤዲተራችን ሰለሞን ሀይለ ኢየሱስ በቀጥታ መስመራችን ላይ ነው የሚገኘው ሰለሞን እንዴት ውልሃል እስቲ ኢትዮጵያ በህዳሴ ግድብ ላይ ያስመዘገበቻቸው ዲፕሎማሲያዊ ስኬቶች ምንድን ናቸው አመሰግናለሁ አልጋነሽ ሰላም የተወደዳችሁ በያላችሁበት እንደምንላችኋል እንግዲህ በጣም ሰፊ ነው ምናልባት ኢትዮጵያውያን ስለሆን ካልሆነ በስተቀር እንደዚህ ያለ አለም አቀፍ የዲፕሎማሲ ጫናን ተቋቁሞ ለዲፕሎማሲ ስኬት መብቃት እንዴት ድንቅ እንደሆነ ኢትዮጵያ ለዓለም አቀፉ ማህበረሰብ ያሳየችበት ግዙፉ የምድራችን ፕሮጀክት ቢኖር ታላቅ ውዳሴ ግድብ ግንባታ ነው ይህን ሙሉ በሙሉ መናገር ይቻላል ብዬ አስባለሁ ከዓለም አቀፍ ተቋማት ገንዘብ አበዳሪ ተቋማት ከጸጥታው ጥበቃ ምክር ቤት ድረስ የደረሰባት ጫና በተደጋጋሚ ጊዜ ለመጀመሪያ ጊዜ ሊባል በሚችል ደረጃ በጸጥታው ጥበቃ ምክር ቤት የውሃ ፖለቲካ የህዳሴ ግድብ ሆኖም የቀረበበትን ዘመን አስተውለናል በተለይ ባለፉት አምስት ና ስድስት ዓመታት ና የመጀመሪያው ዲፕሎማሲያዊ ስኬት የኢትዮጵያ የሚቀደው ብዬ የማሰበው በአለም አቀፍ ደረጃ የድንበር ተሻጋሪ ወንዞች ህግጋትን ማክበሯ የሚለው ይመስለኛል ይሄውም ምንድን ነው የዓለም አቀፍ ተቋማት ወይ ደግሞ የዓለም አቀፍ ህግ በተለይ በድንበር ተሻጋሪ ወንዞች አንድ ድንጋጌ አለው ይሄው ድንጋጌ ምን ያሳያል የድንበር ተሻጋሪ ወንዞች በተለይ በታችኛው ና እና በላይኛው ተፋሳ ሀገራት ወይ ደግሞ ውሃውን በሚጎራበቱ ሀገራት ብሔራዊ ጥቅምን የሚነካ መሆን የለበትም ወይ ደግሞ በፍትሐ ተጠቃሚነት ላይ መልማት ላይ መሰረት ያደረገ መሆን አለበት የሚለውን የአለም አቀፉን ህግ ማክበሯ የመጀመሪያው ነው ሁለተኛው ዲፕሎማሲያዊ ስኬቷ ብዬ የማስበው ከጸጥታው ጥበቃ ምክር ቤት ወጦ ጉዳዩ አፍሪካዊ አጀንዳ ነው በአፍሪቃ ህብረት ጥላ ስር መታየት አለበት የሚለው ሀሳብ ነው በነዚህ ሂደቶች እንግዲህ እነዚህ ዋና ና ሶስት አንኳሪ ዲፕሎማሲያዊ ስኬቶች ይኑሩ እንጂ በአለም አቀፍ ደረጃ ተደራዳሪዎች ና በመንግስት ደረጃ የተያዘው ማቋም የኢትዮ የኢትዮጵያን ብሔራዊ ጥቅም በማስከበር ረገድ ከፍተኛ የሆነ ግምትና አስተዋጽኦ ሲያደርግም የቆየበት ነው እንደሚታወቀው እንግዲህ ግብጽና ሱዳን በተለይ የኢትዮጵያን ፍትሃዊ የውሃ አጠቃቀም ሂደትና ስትራቴጂካዊ የሆኑ ስልቶችን በአግባቡ ወይም በቅጡ ሊረዱት ባለመቻሉ የኢትዮጵያ ህዳሴ ግድብ ግንባታ በርካታ የሆኑ ዲፕሎማሲያዊ ሳንካዎች ወይ ደግሞ እንቅፋቶች አጋጥመውት እንደነበር የሚታወስ ነው በተለይ ከነዚህ ሁለቱ ሀገራት ነገር ግን ኢትዮጵያ ከወትሮም ጀምሮ ደግሞ ግድቡ መሰረት ድንጋይ ሲጣል ጀምሮ እስካሁን ከደረሰበት መገባደጃ ምዕራፍ ጀምሮ ፍታዊ የመጠቀም መብቴን በማረጋገጥ ና በተፈጥሮ የመጠቀም አቅሜን ና መብቴን አለም አቀፍ መብቴን ልጠቀም ባለችበት መንገድ በመሄዷ ምክንያት የተገኙ ዲፕሎማሲያዊ ስኬቶች ታላቁ ውዳሴ ግድብ ግንባታ በውሃ ሙሌት በኤሌክትሮ መካኒካል ስራው ና በተለይ ውሃ በመያዝ አቅሙ ከፍተኛ የሆነ የዲፕሎማሲ ስኬት ጫፍ ላይ ደርሶ እዚህ ደረጃ ላይ ደርሷል ማለት ይቻላል አልጋነሽ መልካም ሰለሞን እስቲ ግድቡ አሁን የደረሰበት የመገባደጃ ምዕራፍ ላይ እስኪደርስ ድረስ ኢትዮጵያ ስቀድማ ታነሳ የነበረው ፍትሐዊ የውሃ አጠቃቀም ስልት ኦን ያደረገችባቸው ስልቶችስ እንዴት ነው የሚገለጹ ትክክል ነው ግድቡን ብቻ የልጠቀም ስትል አትታይም ኢትዮጵያ ባለፉት 1 12 ዓመታት በተለይ ባለፉት 6 ዓመታት በተከታታይነት ስታሰርጾ የነበረው ጉዳይ የውሃውን ጉዳይ በተመለከተ በታችኛውና ላይኛው ተፋሰስ አባል ሀገራትና የዓለም አቀፍ ተቋማትንና ህግጋትን ባከበረ መንገድ ነው እየገነቡ ያለው የምትለውን ነገር እውን ያደረገችበት ነው ለምሳሌ ሁለት ነገሮችን ማንሳት እንችላለን አልጋነሽ በትናንትና ለት እንግዲህ ጠቅላይ ሚኒስትር አብይ አህመድ በተገኙ በሶስተኛው ና አራተኛው ተርባይኖች ሙሉ በሙሉ ስራቸውን መጀመራቸው ይፋ ተደርጓል እነዚህ ተርባይኖች ስራቸውን ሲጀምሩ 2800 ሜትር ኪዩብ ውሃ በሰከንድ በሰከንድ ነው እንግዲህ 2800 ሜትር ኪዩብ ውሃ በሰከንድ ለታችኛው ና ለላይኛው ተፋሳ ሀገራት በተለይ ለግብጽና ሱዳን የውሃ ፍሰታቸው ሳይቋረጥ አመቱን ሙሉ እንዲቀጥል ያደረገችበትን ምዕራፍ ማንሳት እንችላለን ስለዚህ ይሄ ስልታዊ የሆነ ስትራቴጂካዊ የሆነ ውሃውን በፍታዊነት የመጠቀም አንደኛው አብይ ማሳያ ተደርጎ ሊወሰድ የሚችል ነው ከዚህ ቀደም ሲያነሱት የነበረው ግብጽና ሱዳን የብሔራዊ ጥቅማችንና በጋራ የመልማት እንቅስቃሴችን እንደዚሁም ደግሞ የውሃ ሙሌታችን በየአመቱ ልናገኝ የምንችለውን ውሃ ይቀንስብናል የሚል ነው እስካሁን ድረስ ግን አንድ ሌትር ውሃ አልቀነሰባቸውም በተግባር ሲታይ ማለት ነው ስለዚህ እነዚህ ዋና ዋና ነገሮችን ስታይ ኢትዮጵያ አሁንም የላይኛውና ታችኛው ተፋሰስ ሀገራትን የመጠቀም መብትን ማክበሯን የሚያሳይ ሲሆን በሌላ በኩል ደግሞ ባለም አቀፍ ተቋማት የተባበሩት መንግስታት ድርጅትንና ግዙፍ የጂኦ ፖለቲካ ያለመድረኮችን ጨምሮ ባለም አቀፍ ደረጃ ኢትዮጵያ አስተካከረባቸው የነበሩ የውሃውን አጠቃቀም ዘዴና ስልት ወደ እውነት የተጠጋ ነው ግብጽም ሱዳንም በየአመቱ ከፍተኛ የሆነ የውሃ ደል ያጠቃቸዋል በተለይ በሱዳን በኩል ጎርፍ የሚያጠቃት ነበረ ውሃው በተመጠነ መንገድ በየአመቱ የምታገኘው ውሃ በተመጣጠነ መንገድና ብሔራዊ ጥቅምና ክብራቸውን ባከበረ መንገድ ኢትዮጵያ እየገነባቸው ያላቸው ስለመሆኑ ትልቅ ማሳያ ነው ተደርጎ ሊቆጠር የሚችል ነው ጠቅልል ሲደረግ ሀሳቡ በአለም የጂኦፖለቲካ ና የውሃ አስተዳደር ህግጋት ኢትዮጵያ የዲፕሎማሲ ፍታውራሪ እንድትሆን ና ታላቅ ግድብ ግንባታም የውሃ ሙሌቱና አጠቃላይ ግንባታው ዚህ ደረጃ ሲደርስ ትልቁን ስኬት በፍትዊነት የተወጣች ሀገር ስለመሆኗ ማሳያ ነው ቢባል ማጋነን አይሆንም አልጋነሽ መልካም የዲፕሎማሲ ና የአለም አቀፍ ጉዳዮች ኤዲተራችን ባልደረባ ሰለሞን ሀይለ ኢየሱስ ለነበረን ቆይታ አመሰግናለሁ እኔም አመሰግናለሁ አልጋነሽ